ለዛሬው በወንጀላም ዳች ላይ የፌደራል የስነ ምግባርና ጸረ ሙስና ኮሚሽን በሚያዝያ 2002 ዓመተ ምህረት ላይ ካሳተመው የተበጠሱ የሙስና ወንጀል መረቦች በሚል አነስተኛ መጽሐፍ ላይ አንዱን ታሪክ በመጥቀስ ነው። መሬት ቸብቻቢዋ ይለናል። አብራችሁን ቆዩ። አዲስ አበባ ማዘጋጃ ቤት የከተማውን ማስተር ፕላን በሲዲ ይዞ ስለወጣውና ይዞት በወጣው ሲዲ አማካኝነትም ከኮምፒውተር ላይ ለመኖሪያ ቤት የተፈቀዱ ቦታዎችን በመለየት ፕላን በማዘጋጀት የመሬት ሽንሸና በማካሄድና ሌሎች አስፈላጊ የሆኑ ቴክኒካዊ መረጃዎችን በማሟላት 30 ያህል የመኖሪያ ቤት የህብረት ሥራ ማህበራትን ነባር በማስመሰል በህገወጥ መንገድ በማደራጀትና ቦታ እንዲወስዱ በማድረግ ቁልፍ ሚና የነበረው ግለሰብ በ2000 ዓመተ ምህረት መጀመሪያ ላይ በቁጥጥር ስር ውሏል። ለዚሁ ግለሰብና ለተለያዩ ሌሎች ሰዎች የመንግስት ሰራተኞችና የሥራ ኃላፊዎች መደለያ እየሰጠች ከህገወጥ መንገድ የመኖሪያ ቤት የህብረት ሥራ ማህበራትን እንዲያደራጁላት በማድረግ በመቶ በሚቆጠሩ አሰተኛ የማህበረቱ አባላት ስም ቦታን ወስዳ በመሸጥ አላግባብ ያልሆነ ከፍተኛ ጥቅም ማግኘቷ በፌደራል የስነ ምግባርና የጸረ ሙስና ኮሚሽን ምርመራ የተደረሰባት አንዲት ሴትም በቁጥጥር ስር ከመዋል አላመለጠችም። ግለሰቧ በአነስተኛ የንግድ ሥራ ላይ ተሰማርታ የቆየች ስትሆን እርሚዋ በ30ዎቹ መጨረሻ ላይ የሚገኝ ነው። በምርመራ ወቅት ከሰጠችው የእምነት ቃል ለመረዳት እንደተቻለው በህገወጥ መንገድ የመኖሪያ ቤት የህብረት ሥራ ማህበራትን በመመስረት ከፍተኛ ጥቅም ማግኘት የሚቻል መሆኑን በመጀመሪያ የተረዳችው በ1994 ዓመተ ምህረት በአሁኑ ወቅት በህይወት ከሌለ አንድ ግለሰብ ጋር በተዋወቀችበት ጊዜ ነበር። በወቅቱ የተዋወቀችው ግለሰብም ከ1980 ዓመተ ምህረት ጀምሮ ተመስርተው በተለያዩ ምክንያቶች እንቅስቃሴያቸው ሊቀጥል ያልቻለና ጉዳያቸው በእንጥልጥል ላይ የሚገኝ የመኖሪያ ቤት የህብረት ሥራ ማህበራትን ፋይል ከመዝገብ ቤት ሰራተኞችና የሥራ ኃላፊዎች ጋር በጥቅም ተመሳጥሮ በመውጣት በውስጡ የሚገኙ ሰነዶችን በሚፈለግ መልኩ በመቀየር ተመልሶ መዝገብ ቤት እንዲገባና እንዲስተናገድ በማድረግ መሬት መውሰድና ከመሬቱ ሽያጭም ከፍተኛ ጥቅም ማግኘት እንደሚቻል ነበር የጠቆማት። ከዚያን ጊዜ ወዲህ ግለሰቧ ለተለያዩ ግለሰቦችና የሥራ ኃላፊዎች ጉቦ በመስጠት ህገወጥ የመኖሪያ ቤት የህብረት ሥራ ማህበራትን እንዲሰሩላት እንዲያቋቁሙላት የማድረጉን ጉዳይ በሰፊው ተያያዘችው። ይህን ህገወጥ ድርጊት ተከትሎ በምትፈጽመው የመሬት ሽያጭም ከፍተኛ ጥቅም ማግኘቷ በምርመራ ሊታወቅ ችሏል። ግለሰቧ በቁጥጥር ስር ከዋለች በኋላ በሰጠችው የእምነት ቃል እንዳረጋገጠችው በህገወጥ መንገድ ማህበራት እንዲደራጁላት በማድረግ ከፍተኛ ጥቅም ማግኘት የጀመረችው ህይወት በር በተሰኘ የመኖሪያ ቤት የህብረት ሥራ ማህበር ነው። ይህ ማህበር በህጋዊ መንገድ በ1982 የተመሰረተ ሲሆን በቀድሞ ወረዳ 19 ውስጥ የሚገኝ ቦታ እንዲጠናላት ተብሎ ጉዳዩ በእንጥልጥል ላይ የቆየ የመኖሪያ ቤት የህብረት ሥራ ማህበር ነበር። ግለሰቧ የዚህን ማህበር ፋይል ለህገወጥ ጥቅም ማግኛ ለማዋል በማሰብ በ70,000 እንደገዛችው በሰጠችው ቃል አምናለች። ግለሰቧ ፋይሉን ከገዛች በኋላ ውስጥ የነበሩ ትክክለኛ ሰነዶችን በማስወጣትና በአሰተኛ መንገድ በተዘጋጁ ሰነዶች እንዲተኩና ፋይሉ ተመልሶ ወደ መዝገብ ቤት እንዲገባ በማስደረግ
በ1982 ዓመተ ምህረት በተደራጀው ነባሩ የህይወት በር የመኖሪያ ቤት ህብረት ሥራ ማህበር ስም መሬት በመውሰድ እንዲሁም በመቶ በሚቆጠሩ አስተኛና የሌሉ የማህበሩ አባላት ስም ቦታ ተረክባ በመሸጥ ከመሬቱ ሽያጭ አግባብ ያልሆነ ከፍተኛ ጥቅም ለማግኘት እንደቻለች ሊታወቅ ይችላል። በተገዛው ፋይል ውስጥ ቀደም ሲል ወረዳ 19 ይል የነበረው ወረዳ 23 በሚል የተተካ ሲሆን ለዚህም ምክንያቱ ወረዳ 19 ውስጥ ያለው ቦታ ለመንገድ ግንባታ የሚፈለግ መሆኑን ቀደም ሲል ከአዲስ አበባ ማዘጋጃ ቤት የከተማውን ማስተር ፕላን በሲዲ ይዞ የወጣው ግለሰብ በኮምፒውተር ላይ በመመልከት ለግለሰቧ ስላረጋገጠላት ነው። በተጨማሪም ከፋይሉ ውስጥ ቦታ እንዲጠናላቸው የሚለውን ደብዳቤ ቦታ እንዲረከቡ የተፈቀደ በሚል አስተኛ ደብዳቤ በመቀየር ለዚህም ይረዳ ዘንድ የቀድሞ የከተማ ልማትና ቤተ ሚኒስቴር የራስጌና የግርጌ ማተሞችን በተጨበረበረ መንገድ በማዘጋጀትና በአስተኛ ደብዳቤዎቹ ላይ በመምታት ከላይ በተጠቀሰው ግለሰብ አማካኝነት ሳይት ፕላን በማዘጋጀት የ202 የአስተኛ አባላት ስም ዝርዝር በማካተት ፋይሉ እንዲደራጅ ተደርጓል። ግለሰቧ በፋይል ውስጥ የተካተቱ አስተኛ ደብዳቤዎችን ሳይት ፕላኖችንና መሰል ሰነዶችን በማቀረብም እርሷ በሊቀመንበርነት የምትመራውና በህይወት በር ስም የተቋቋመው ማህበር በ1982 እንደተደራጀና የቤት መስሪያ ቦታ የተፈቀደለት በማስመሰል የቦታ ካርታ እንዲያገኝ በፍርድ ቤት ጭምር ማስወሰን ይችላለች። ግለሰቧ የማህበሩ አባላት ናቸው በሚል ያስመዘገበቻቸው ሰዎች የሌሉና አስተኛ ስሞች በመሆናቸውም የማህበሩን የቦታ ድርሻ በሞኖፖል በመያዝ የአንድ ሰው ቦታን እስከ 160 ሺህ ብር በመሸጥ ከፍተኛ የሆነ ህገወጥ ጥቅም ማግኘቷ ታውቋል። ይህንንም ያደረገችው የማህበሩ አባላት ውክልና እንደሰጧት የሚገልጽ ማስረጃ በማቅረብ ኮሚሽኑ ባካሄደው ምርመራ የተጠቀሰው የውክልና ማስረጃ ከሚመለከተው አካል ያልተሰጠና የተጨበረበረ መሆኑን አረጋግጧል። የምርመራው ውጤት እንደሚያስረዳው ግለሰቧ የማህበሩ አባል ለመሆን በቅድሚያ የማህበሩን ህጋዊነት ለሚጠይቁ ሰዎች በአስተኛ መንገድ ተዘጋጅቶ ወደ ክፍለ ከተማ መዝገብ ቤት የገባውን ፋይል በማሳየት ለእርሷ እስከ 15,000 ብር እየከፈሉ እንዲመዘገቡ በማድረግና የተቀረውንም መሬት በመሸጥ በሚሊዮን የሚቆጠር ብር አላግባብ አግኝታለች። ግለሰቧ ከእንዲህ አይነቱ ህገወጥ ድርጊት የሚገኘው ገንዘብ ይበልጥ እያጓጓት ሲመጣ ከላይ በተጠቀሰው ማህበር ብቻ ሳትወሰን በተመሳሳይ መልኩ ሌሎች ሁለት የመኖሪያ ቤት የብረት ሥራ ማህበራትን የሚሰሩላት ወይም የሚያደራጁላትን ሰዎች ማፈላለግ ተያያዘች። ለዚህም ማህበር የሚሰሩ የተባሉና በአሁኑ ጊዜ በቁጥጥር ስር የሚገኙ ሁለት ሰዎችን አጠያይቃ ማግኘት ቻለች። ያገኘቻቸው ሁለት ሰዎችም የማህበራት ፋይል ከመስራት አንስቶ መሬት እስከ መሸንሸን ድረስ ማከናወን እንደሚችሉ ይገልጹላትና ለአንዱ ማህበር 150 ሺህ ብር በድምሩ ለሁለቱ ማህበር 300 ሺህ ብር እንድትሰጣቸው ይጠይቋታል። እርሷም በዚሁ ተስማምታ ጨረሻ ላይ ገንዘቡን ለሁለቱ ሰዎች እንደሰጠቻቸው በእምነት ቃሏ አረጋግጣለች። የምርመራው ውጤት እንዳመለከተው ሁለቱ ግለሰቦችም ወደ ክፍለ ከተማ ማህበራት ማደራጃ መዝገብ ቤት በመሄድ ለአንዲት መዝገብ ቤት ሰራተኛ 30 ሺህ ብር ጉቦ በመስጠት ታዳጊ ተክልና ውሃተ ምስራቅ የተሰኙ ሁለት የቆዩ ነባር የማህበራት ፋይሎችን አስወጥተው ይረከባሉ። ከዚያም ፋይሎቹ ውስጥ ቀደም ሲል የነበረውን ስም ዝርዝር በማውጣት ከግለሰቧ ያገኙትን አስተኛ የአባላት ስም ዝርዝር በአንደኛው ማህበር ውስጥ የ150
በሌላኛው ማህበር ውስጥ ደግሞ የ200 የሌሉ ወይም አስተተኛ ስሞችን በማስገባትና በአስተተኛ መንገድ የተዘጋጁ ደብዳቤዎችን የቀድሞ የሥራ ኃላፊዎች ፊርማዎችን ክብ ማተቦችን ሳይት ፕላንና የመተዳደሪያ ደንብ በማካተት ፋይሎቹ ተመልሰው ወደ ክፍለ ከተማ መዝገብ ቤት እንዲገቡና በሁለቱ ማህበራት ስም እንዲከለል አድርገዋል። ግለሰቧ የተከለለው ቦታ ወደ ኦሮሚያ ክልል የገባ በመሆኑ በክልሉ በኩል ማህበራቱ ህጋዊ እንዲሆን ማስደረግ እፈልጋለሁ ብላ ለሁለቱ ሰዎች በገለጸችላቸው መሰረትም ሁለቱ ሰዎች ይህንኑ ለማስፈጸም ተንቀሳቅሰዋል። ለዚህም ግለሰቧ ለሁለቱ ሰዎችና ለተለያዩ የሥራ ኃላፊዎች ጉቦ በመስጠት ታዳጊ ተክል እና ሆሃተ ምስራቅ በተባሉት ማህበራት ስም በህገወጥ መንገድ የተዘጋጀው ማህደር በኦሮሚያ ክልል ቡራዩ ከተማ መሬት አስተዳደር መዝገብ ቤት ኮድ ተሰጥቶት እንዲገባ ማስደረጓ በምርመራ ተረጋግጧል። ግለሰቧ አስተተኛ የአባላት ስም ዝርዝር በማካተት በህገወጥ መንገድ በተደራጁት በእነዚህ ማህበራት ስም ቦታ በመረከብ የማህበራቱ አባላት ለመሆን የሚጠይቁ ሰዎችን የመመዝገቢያ አስከፍላ በመውሰድና የተቀረውን ቦታ በመሸጥ ተጨማሪ በቢሊዮን የሚቆጠር ብር በህገወጥ መንገድ ማግኘቷም ሊታወቅ ችሏል። ኮሚሽኑ ከህገወጥ ድርጊቱ ጋር በተያያዘ የግለሰቧን 2 መኪናዎችና 1 መኖሪያ ቤት እንዲታገድ ተደርጓል። በግለሰቧ መኖሪያ ቤት በተደረገ ብርበራ በኦሮሚያ ክልል የከተማ ልማት ቤቶች አስተዳደር ስም የተዘጋጀ ክብ ማተብ ያረፈባቸው በርካታ ሳይት ፕላኖች፣ በሶስት ማህበራት ስም የተዘጋጁ በርካታ የአባልነት ደብተሮችና ማተቦች ተገኝተውባታል። የወጭ ቁጥርና ቀን ሳይጻፍባቸው የግርጌና የራስጌ ማተቦች የታተሙባቸው አስተተኛ ሰነዶችም በብርበራው ከመኖሪያ ቤቱ ተይዘዋል። ግለሰቧ የተለያዩ ግለሰቦችንና የሥራ ኃላፊዎችን በጥቅም በመያዝ ከላይ የተጠቀሱትን ህገወጥ ድርጊቶች መፈጸሟን ራሷ በሰጠችው ቃል ያመነች ሲሆን ከድርጊቶቹ ጋር በተያያዘ ከ20 በላይ ተጠርጣሪዎች በቁጥጥር ስር ውለዋል። ከነዚህም መካከል መንግስትና ህዝብ የጣሉባቸውን ኃላፊነት ወደ ጎን በማለት ከግለሰቧ ጋር በጥቅም በመመሳጠር ሰርተዋል። ለሌላ ጉዳይ የተጻፈ ደብዳቤ ወጭ ቁጥርን በመጥቀስም ለግለሰቧ ህጋዊ ሽፋን የሚሰጥ ደብዳቤ ጽፈዋል ተብለው የተጠረጠሩ የሥራ ኃላፊዎችና የመዝገብ ቤት ሠራተኞች ይገኙበታል። ከላይ ለተጠቀሱት ህገወጥ ድርጊቶች መጋለጥ አስተዋጽኦ ያደረገው አንዱ ሁኔታ ቀደም ሲል በአዲስ አበባ ማዘጋጃ ቤት ይሠራ የነበረውና በሲዲ ይዞ በወጣው የከተማው ማስተር ፕላን በመታገዝ በርካታ የመኖሪያ ቤት ህብረት ሥራ ማኅበራትን በህገወጥ መንገድ በማደራጀት የጎላ ሚና የነበረው ግለሰብ በቁጥጥር ስር መዋል ሲሆን ህብረተሰቡ የሰጣቸው ጥቆማዎችም ትልቅ አስተዋጽኦ እንደነበራቸው ለመገንዘብ ተችሏል። ግለሰቧ ከላይ የተጠቀሰውን መንግሥት ማግኘት የሚገባውን ከፍተኛ ጥቅም ያሳጣ ህገወጥ ድርጊት የፈጸመችውና አላግባብ ትርፍ ለማጋበስ የቻለችው በዋነኝነት ከህዝብ ጥቅም ይልቅ የራሳቸውን ፍላጎት በሚያስቀድሙና ስነ ምግባር በጎደላቸው የሥራ ኃላፊዎችና ሠራተኞች በመጠቀም እንደሆነ መረዳት አያስቸግርም። በመሆኑም ህብረተሰቡ ከዚህ ቀደም እንዳደረገው ሁሉ ወደፊትም መሰል ተግባራትን በማጋለጥ የዜግነት ግዴታውን መወጣት ይኖርበታል። ከዚሁ ጎን ለጎንም ግልጽነትና ተጠያቂነት የሰፈነበት የአሰራር ስርዓትን ተግባራዊ ማድረግም ከፍተኛ ጠቀሜታ ይኖረዋል። የፌዴራል ስነ ምግባር